መልእክት ስልክ መልእክት አስቀምጦላቸው ነበር? መልእክት አስቀምጦ ነበር። መልእክቱ ምንድን ነበር? መልእክቱ እኔ እዚች ፍቅር ያለለባት ዓለም ባዶ የሆነች ዓለም ውስጥ ተመቀመጥ ባዶ ቤት ተቀምጬ ሞቴን መጠባበቅ። እንደውም በሚገርም ሁኔታ አንድ ሪኮርድ የተደረገ የእሷን ድምፅ ሰምቼ ነበር። እኔ አላህ ይርሐም አላህ ይርሐመት የሚያወሩትን ነገር እኔ ተፈጥሮም ሰምቼን አላውቅም። ኬት እንዳስቀምጡልኝ እና ኬት እንደቀመሙልኝ የማውቁ እንደዚህ ሲባል እየሰማው ነው። እሷ ቀርታ ያስቀመጠችው ነው? አዎ ኖ፣ ሌላ ሰው የሚቀርባት ሰው እያወራት ነበር። ሌላ የሚቀርባት ሰው ስለ ጥላቸው ምናምን ሰምቶ እያወራት የነበረ ሰው ነበር። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ታዳሚያን እንደምን ቆያችሁ? ለዛሬ አንድ አሳዛኝ መረጃ ይዤላችሁ ቀርብ ያለው መረጃው ከወደ ጀርመን የተሰማ ሲሆን ያም የኦሮምኛ ሙዚቃ አቀንቃኝ የሆነው አርቲስት ታጁ ሹርቤ የፈጸመውን አሳዛኝ ተግባር ሙሉ መረጃውን የምናደርሳችሁ ይሆናል። እንዲሁም ለጉዳዩ ቅርበት ካላቸው አካላት ደውለን የምናጣራም ይሆናል። በቅድሚያ ግን የጀርመን መገናኛ ብዙሃን እየዘገቡት ያለው መረጃ በአማርኛ ላቀርብላችሁ። አርቲስት ታጁ ሹርቤ ሚስቱን ሂልዋ ጀርመን ሀገር ውስጥ እንደገደላትና እጁን ለፖሊስ እንደሰጠ የጀርመን ሚዲያ ተቀባብሎ እየዘገበው ይገኛል። የጀርመን ፖሊስ እንደዘገበው ከሆነ የ35 ዓመቱ ኢትዮጵያዊ የሆነው ግለሰብ ሚስቱን ከገደለ በኋላ ሚስቴን ገድያለሁ ብሎ ለፖሊስ እጁን ሰጥቷል። ፖሊስም ወደ ቤታቸው ሲሄድ የሟችን አስክሬን አግኝቶ ከግድያው ጀርባ ያለውን ጉዳይ እያጣራሁ ነው ብሏል። እነዚህ ሁለት ጥንዶች ቀደም ባሉ ቀናት በለቀቁት ቪዲዮ ላይ ባልና ሚስቱ በቲክቶክ ላይ ታይተው እንደነበር የአይን እማኞች ይመሰክራሉ። በሁለቱም ዘንድ ወራት ያስቆጠረ አለመግባባቶች እንደነበረ የቅርብ ወዳጆቻቸው ተናግረዋል። ቀጣይ ደውለን የምናጣራ ይሆናል። አብራችሁን ቆዩ። እንግዲህ ውድ ተመልካቾቻችን፣ አሁን እስኪ ጓደኛዬ ጋር እኔ ደውዬ ያለውን ነገር ከሱ እንሰማለን። በጣም ቤስ ጓደኛው ነው እና በደምብ ስለሚታወቁ እስኪ ምን እንደተፈጠረ እንስማ ከሱ። እየጠራ ነው። ሀሎ ሀሎ፣ ሰላም አለይኩም። ወአለይኩም ሰላም ወረህመቱላሂ ወበረካቱ። አህለን ወሰህለን። ቅድም እንግዲህ ያው ስልክ ላይ ትንሽ አውርተን ነበር እና አንዳንድ ስለ ወንድማችን አሁን ሚስቱን የገደለው ስለ እሱ አንዳንድ ነገር አጫውተኸኝ ነበር እና ያው እኔም ከዚህ በፊት አይቼው እንደነበረ የሆነ ሰርግ ላይ ግን በደንብ ላስታውሰው አልቻልኩም። እና እስኪ ያለውን ነገር ምንድን ነው ያው እዚኛ አካባቢ ስላለ ብዙ ሰዎች እንግዲህ እየደወሉ በቃ ወይም እየጻፉልኝ እኔ ሙቤ አንተ ያው እዛው ጀርመን ስላለ ብዙ ጊዜ ፌስቡክ ላይ ምናምን እናነበው በኦሮምኛው ስለሆነ ከቻልክ ስለዚህ ጉዳይ አንዳንድ ነገሮች አጣራና ንገረን ብለውኝ እኔ ደግሞ ያው አንዳንድ ነገር ስጠይቅ አንተም ደውዬ ጠይቄ ያው እንደምታውቀውና ያለውን ነገር ትንሽ አጫውተኝ ነበር። አሁን እስኪ በቀጥታ መስመር ነው ያለ ነው እና ለተመልካቾቻችን ያለውን ነገር ምን እንደተፈጠረ ስለ ልጁ አንዳንድ ነገር ብታጫውተን እንደው በደንብ ብታስረዳን ያው አንተም በቅርብ ስለምታውቀው ምንድን ነው የተፈጠረው? ለምንስ እንደዛ ወንድማችን ይሄን ነገር ሚስቱን ለመግደል ድረስ ምን አደረሰው? እስኪ አንዳንድ ነገር ስለሱ ብታጫውተን ደስ ይለናል። ያ ስለ እውነቱ ለመናገር ትንሽ የሰው ቀልብ ሰብር የሆነው ነገር አሳዛኝም የሚነካ ነገር ነው። እሱም ምንድን ሆነ ወንድማችን ታጁ ሹርቤ በስደት ላይ የሚኖር ከኢትዮጵያ አንድ ሕፃን ልጅ አለው። እሱን ይዞ ከብዙ ውጣ ውረድ በኋላ ጀርመን ባህር ላይ ብዙ ስቃይ ደርሶ ውስጥ መሰበር ደረጃ ልጁም ከሞት አፋፍ ተመልሶለት ጀርመን ሀገር እንደሚገባ ከገባ በኋላ ህይወት እንዳንድ አይቀመጥም። ትንሽ ህይወቱ ተስተካከለለት። የወረቀቱ ጉዳይ ነገር ባይስተካከልለትም በህይወት አንዳንድ ተስተካከለለት። ከዛ በኋላ ሰው ነው እና ህይወት ወዳልፈለገችበት መንገድ ትመራሃለች። ከዛም
ማሻ አላህ ይርሐም الله ጀነት ያርጋል አህልዋ ከባርጋ ህልዋ ህልዋ ነው ባለው ኦኬ እሱ ስሙዋ ነው ሲራጅ ታጁ ሹሩብ ይባላል ታጁ ኦኬ አዎ ተገናኙ ቀረበተም አላቸው ከተገናኙ በኋላ ልጅቷ ወደዚህ ወጣት ፕሮሰሶችን ጀምራ ነበር ለሚባለው እንግዲህ በሐቂካው ነው ያው አንድ አላህ ነው ከጀመረች በኋላ አንዳንድ እንደ ረዳት ነው ተማው እስ ፋይናንሻሊ ማለት ነው ከዛ በኋላ አላህ ሳካላቸው እና ይወደዳሉ ይፋቀራሉ ተገናኙ መጣች ነው ከመጣች በኋላ ተወሰኑ ወራቶች ካምፕ ሳትገባ እሷ እሱ ጋር ነው ነገሮች እስከሚስተካከሉ ማለት ነው እዚሁ መሀል ነገር የተፈጠረው ድምፅ ይቋረጣል ድምፅ እየተቋረጠ ነው በዚህ መሀል ነው እንግዲህ የማይፈለግ ነገር የተፈጠረው እና ልጅቷ እዚህ ጀርመን ነበር የምትኖረው ኢትዮጵያ ነበረች እሱ ነው ያስመጣት እንዴት ነው ሙሉ ለሙሉ እሱ አይደለም ያስመጣው ጀስት ማገዝ ያለበት ነገር አግዟታል ፋይናንሻሊ ማለት ነው የነበረችውም ኦር የሞተችውም እዚህ ጀርመን ሀገር ከመጣች በኋላ ማለት ነው ኦኬ እና ከመጣች ስንት ጊዜ ሆነታል እዚህ ጀርመን እኛ ያለንበት ሀገር ወደ 9-10 ወር ወደ አመት አካባቢ በለው አንድ አመት አንድ አመት ቆይታለች እና አብረው አንድ አመት እንዴት ነበሩ ደስተኛ ነበሩ በጥሩ ኑሮ ነበር የሚኖሩት በጣም የዚህን ያህል የማይባል ደስተኛ ነበሩ የዚህን ያህል የማይባል የሚያስቀና ፍቅር ነበራቸው እሺ ምንድነው የተከሰተው ነገር ማለት ምን ወይ ሰው ያጠፋችው ጥፋት አለ ሚስቱን ለመግደል የደረሰበት ያህል ደረጃ ወይ ሷ ስሰቱ ከሷ ነው ያለው ምንድነው የተከሰተው ነገር እንደው ሐቂቃው ምንድን ነው ይሄን ሐቂቃውን እነሱና አላህ ብቻ ናቸው ምክንያቱም በቅርበት ይሄን ነገር በትክክል ሊከታተል ሰው ይኖራል ብዬ አላስብም ምክንያቱም የሁለቱ ጉዳይና ሶስተኛው አላህ ነው ግን በአሉ ደረጃ ነው እንጂ በትክክል የሚያውቅ ሰው የለም ስለዚህ ጉዳይ ሆኖም ግን ከውጭ የሚወራው ነገር ወይ የሚባለው ነገር የዚህን ያህል አጠጋቢ ባይሆንም ከሌላ ወንድ ጋር ግንኙነት አላት እንደማለት አይነት ነገር ነው የሚወራው ሐቂቃውን እንግዲህ የሚያውቁ አንድ አላህ ብቻ እና እነሱ ብቻ ናቸው እንደውም በሚገርም ሁኔታ አንድ ሪኮርድ የተደረገ የእሷን ድምፅ ሰልቼ ነበር እኔ አላህ ይርሐም አላህ ይርሐመት የሚያወሩትን ነገር እኔ ተፈጥሮም ሰምቼም አላውቅም ኬት እንዳስቀምጡልኝ እና ኬት እንደቀመሙልኝ የማውቁ እንደዚህ ሲባል እየሰማው ነው እሷ ቀርታ ያስቀመጠችው ነው አዎ ኖ ሌላ ሰው የሚቀርባት ሰው እያወራት ነበር ሌላ የሚቀርባት ሰው ስለጥላቸው ምናምን ሰምቶ እያወራት የነበረ ሰው ነበር ስለዚህ ነገር ሁሉ የማውቁ ነገር የለም ከውጭ ነው እየሰማው ያሉት እኔም ላስተናገር ነው የሰማሁት አንድ የእሷ ሪፖርት ነው እንግዲህ ዋናው ነገር እንደዚህ ነው እንደዛ ነው ለማለት እሱ ምንድን ነው ኤግዛክትሊ ያደረገው ማለት ቤት ውስጥ ተጣልተው ነው ያን እሱ ገድሏት ነው ሂዶ እጁን ለፖሊስ የሰጠው እንዴት ነው እስኪ ብዙ ያው በኦሮሚያ ስለሆነ እኔም ፌስቡክ ላይ ምናምን አልተረዳሁትም እሱ ብዙ ነገር ወራው ግማሹ አንቋት ነው የገደለው ይባላል ግማሹ እየደበደበ ነው ይባላል እየደበደባት ነው የገደለው ነው ይባላል ግማሹ ደግሞ በትራስ አፍናት ነው የገደለው ይባላል ይሄ አሁን እኔ ከሶስቱ መረን ነው ምክንያቱም ሐቂቃውን የሚያውቁ አንድ አላህ ስለሆነ ብቻ እንደዚህ ነው ብዬ መናገር በትክክል በጊዜው ሲኖሩ በሰላም በፍቅር በጣም በሚያስቀና ፍቅር ሲኖሩ እንደነበረ በአይኔ በብረቱ አይቻለው ለዚህ ሁኔታ ይደርሳል ተብሎ የሚታሰብ ነገር በጭራሽ አይደለም ልጁን አንተ በደምብ ታውቀው ነበርና ልጁ እንዴት ነው ቶሎ በትክክል አውቀዋለሁ
ቶሎ ይናደዳል ብስጭት ነበረበት በጣም በጣም ጥሩ ግንኙነት ነበር እሱ ጋር ያለው እንዴ እሺ እንደዚህ አይነት ያደርጋል ብለህ ብትጠራሽ ለተገምተው ልታስቡን ትችላለህ ኦኬ እኔ እንደሚክስተክ ነው የሚመስለው ክስተክ ነው እንግዲህ የሆነው ነው ዘፋኝ ነው አይደል? እንደ አርቲስት ነገር ነው መሰለኝ አይደል? በትክክል እንደ ሳይሆን አርቲስት አርቲስት ነው። አዎ አይ እኔም ከዚህ በፊት እኮ የሆነ ሰርግ ላይ ምናምን መጥቶ ነበር ምናምን አላወቅኩትም አላስታወስኩትም እንጂ ያው እንግዲህ በጣም የሚያሳዝን ነገር ነው። አሁንስ እሺ ራሱ ነው ከገደላት በኋላ ሄዶ ለፖሊስ እጁን የሰጠው? አዎ ከከተላት በኋላ ወደ ፖሊስ ጣቢያ ከመድረስ በፊት አንዳንድ ሰው አስቀምጦ ነበር። መልእክት አስቀምጦ ነበር። መልእክቱ ምንድን ነበር? መልእክቱ እኔ እዚች ፍቅር ያለለባት ዓለም ባዶ የሆነች ዓለም ውስጥ ተመቀመጥ፣ ባዶ ቤት ተቀምጬ ሞቴን መጠባበቅ ይሻለኛል። እንደዛሁም አውሮፓና የተለያየ ዓለም ውስጥ ያላችሁ ሲሆች ወንዶችን በማይፈልግ ሁኔታ የምታስቃዩት ወንዶችን ሲቆችን ባልተፈለገ ሁኔታ የምታስቃዩት የኔ ህይወት እናንተ ትምህርት ይሆናል ያስባለው ኦኬ አሃ ማለት ይሄን ነገር ከፈጸመ በኋላ ሰው ጋር ስልክ ደውሎ እንግዲህ እኔ ይሄን ነገር ያረኩት ለሌሎችም ለሴቶቹ ትምህርት እንዲሆን ነው ይሄን መልእክት ያሳለፈው ደውሎ አይደለም ደውሎ ሳይሆን በፌስቡክ ላይ የተጻፈ ነው። ፌስቡክ ላይ ኦኬ ፌስቡክ ላይ የተጻፈ ነው። ፌስቡክ ላይ ማለት እንደዚህ አይነት ሴቶች እንደዚህ አይነት ወንዶች የምታሳቀዩ ሴቶች ለእናንተ ይሄ ትምህርት እንዲሆናችሁ ነው። አዎ ያ ማለት ወንዶችን አታሳቀዩ ማለት ነው አይደል? እኔ አዎ ለወንዶችም ቀልብ ይስጣችሁ ለሴቶችም ቀልብ ይስጣችሁ ነው ሜሴጅ። ማለት አሁን አውሮፓ፣ አሜሪካ፣ አውስትራሊያ አለን ብላችሁ የነጻነት ሀገር ነው ያለነው ብላችሁ ሴቶችም ወንዶችም አታስቀዩ ወንዶችም ሴቶችም አታስቀዩ ነው። ኦኬ ያው አውሮፓ ላይ ብዙ ጊዜ ሴቶች ፍሪደም ስላላቸው እንደፈለጉ የሚሆኑ ስለሚሆኑ ያ እሱ የታወቀ ነገር ነው። ምክንያቱም እኛ እንደ ሀገራችን አስነባል ያደግንበት መስመር አለ። ያ ነገር ወደዚህ ሀገር ሲመጣ አይገናኝም። ያው የተለያየ ባህል ወይ አስተራደግ ነው የሚባለው። አዎ ያና ይሄ በጭራሽ አይገናኝም። በብዛት እንደውም እንደዛ አይነት ነገሮች ናቸው አውሮፓ ውስጥ በጣም ፈዳር መሃል ላይ ክፍተቶችን እያመጡ ያሉት። ፍሪደም ወይ እኩልነት የሚባለው ነገር እየበለጠ በአንዱ ላይ የበለጠ የበላይነትን ስለሚሰማ አንደኛው ላይ ትጫናለህ። እንደዛ አይነት ነገሮች ናቸው እየበዙ ያሉት። ትልቁ ነገር እንግዲህ አላህ ጀነት ያርጋት። አላህ ጀነት ያርጋት። ያሳዝን ልብን ሰብር ነው በጣም ያሳዝን። እንግዲህ እኔ በጣም ያው ብዙ ሰዎች እንግዲህ ይሄ ጉዳይ አጣራልን ሲሉኝ እኔ ደግሞ ብዙ ጊዜም ያው ኦሮሚያው ስለከበደኝ እስኪ አንተና ሌሎችን አንዳንድ ጠያይቄ እንግዲህ ያለው አንተም ያው በቅርብ በደንብ ስለምታውቀው ልጁ ምን አይነት ልጅ ነው እንደዚህ ማለት ብስጭት አንዳንዴ እኮ ብስጭት ያው አውሮፓ ላይ አንዳንድ ሰው ይመጣና አይስማማቸውም ስትሬስ ይሆንባቸዋል ብስጭት የወረቀት መኖሪያ ፍቃድ ነበረው የጀርመን ነው መኖሪያ ፍቃድ አለው ተቀብለውት ነበር አልተቀበሉትም ኦኬ እሷም ገና ወረቀት የላትም ነበረች እሷም ገና ነች እና አንድ ልጅ ነበረው ልጁንስ እሱ ልጁ ከሷ የተወለደ ነው ወይ ከሌላ ምን የተወለደው ልጁ ከሌላ የተወለደ ነው አሃ ከሌላ የተወለደ ነው እና ልጁ እሱ ነበር ይዞት የመጣው ከኢትዮጵያ እዚህ ሀገር በጣም በብዙ ስቃይ ውስጥ አልፎ ነው የመጣው መርከብ ላይ እንደውም እጁ ተሰብሯል ህፃኑ ከሞት አፋፍ ነው ተመለሰው ማለት ይቻላል እሺ እሱ ነው ይዞት የመጣው ከኢትዮጵያ ባህርና ሳህራ ላይ በጣም በስቃይቶ ነው እዚህ ያደረሰው ልጁን ይዘት የስንት ዓመት ልጅ ነው ወላሂ አሁን 10 ይገባል 10 11 ይገባል ነው 11 ዓመት እና አሁን ያው ልጁ እንግዲህ ያው ያው መንግስት ያው ይወስደዋል ያው የታወቀ ነው እዚህ ጀርመን ላይ ያው ወይ እናትና አባት ሲጣሉ ወይ ሁለቱ የሆነ ነገር ሲሆኑ ልጁ እንግዲህ ያው የት እንደሚሄድ ያው
በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። እንግዲህ ልጁ ስሙ ገዳ ነው የሚባለው። ኦኬ። ገዳ ማለት በኦሮምኛ ብዙ ትርጉም ያለው ነገር ነው። ባለንበት አላህ ይጠብቀን፣ ከመጥፎ ነገር አላህ ይጠብቀን ነው የምለው። በጣም ነው የሚያስፈራ። ላይ ስለሆንኩኝ እንግዲህ ከዚህ በላይ ላወራ አልችልም። ሙቢ ሌላ ጊዜ ኢንሻአላህ እንገናኛለን። በጣም አመሰግናለሁ፣ በጣም ለሰጠህን ኢንፎርሜሽን በጣም አመሰግናለሁ። ያው እንግዲህ በጣም የሚያሳዝን ነገር ነው። እህታችንም እንግዲህ አላህ እንግዲህ ይርሃማት፣ እሱንም እንግዲህ ለሰራው ወንጀል እንግዲህ አላህ ይቅር ይበለውና ያው ወደ አላህ ተውባ ብሎ እንግዲህ ያጠፋው ጥፋት እንግዲህ ወደ አላህ መመለስ ነው። እንግዲህ እሱ ራሱ ተናግሯል። እንግዲህ አንድ ክፍል ውስጥ ገብቼ ሞቴን ቂያማ እስከምትቆም መጠባበቅ ይሻላል እዚህ ዱንያ ላይ ሁኜ በእሷ ፍቅር ከምሰቃይ ነው ያለው፣ እኔ እንደተረዳሁት ከሆነ እና አንዳንዴ ጀርመን ምን ይላል መሰለ፣ ሊበ ማክት ብሊንድ ይላል፣ ፍቅር እውር ያደርጋል ይላል። ያው የእነሱን ምሳሌ የሆነ ማለት ነው። ፍቅር አንድ እውር ያደርጋል የሚሉት ነገር ያው እውር አድርጎት ይህን ድርጊት ሊፈጽም ቻለ። ግን እንግዲህ በጣም የሚያሳዝነው ከምንም በላይ የልጁ ጉዳይ እና በጣም ያሳዝን ነገር ነው። እንግዲህ ለሰጠህን ኢንፎርሜሽን በጣም እጅግ አድርግቼ አመሰግናለሁ። ይቅርታ አድርግልን፣ ያው ስራ ቦታ ላይ ነበርክ ስለረበሽንህ። ግን ያው በጣም አንዳንድ ተመልካቾቻችን በጣም ይህን ነገር ሙቤ አጣራልን እባክህን ስላሉኝ፣ እንግዲህ እኔ ደግሞ በዚህ ማውቃቸው አካባቢ ቅርብ ያሉት ጓደኞቼ እናንተ ነበራችሁ። እንግዲህ ለሰጠህን ኢንፎርሜሽን እጅግ አድርግቼ በእኔና በሙቤ ሚዲያ ቤተሰብ ስም አመሰግናለሁ። ጀዛክላ ኸይር። እንግዲህ በድጋሚ አፉ በለን ስራ ላይ ስለረበሽን ኢንሻአላህ። እሺ፣ እኔም አመሰግናለሁ። አላህ ከመጥፎ ነገር ይጠብቀን። መልካም ጊዜ ይኑረህ። ሰላም አለይኩም ወረህመቱላሂ ወበረካቱ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንግዲህ ውድ የሙቤ ሚዲያ ቤተሰቦች ታሪኩን ሰምታችሁታል። ወንድማችን በደንብ አስረድቶታል። ያው ልጁ እዚህ ሀገር ነበር የሚኖረው፣ ወረቀትም የለውም፣ አልተቀበሉትም። እችኛዋ ከኢትዮጵያ መታ አብረው ነበር የምትኖረው፣ አንድ አመታቸው ነው። እንግዲህ በመሀላቸው አንዳንድ የተከሰተ ነገር አለ፣ በመሀልም ሰይጣን ገብቶ የሆነ ነገር የተፈጠረ ነገር አለ። በጣም ነው የሚያሳዝነው። እንግዲህ እሱም ያው ይህን የፈጸመውን ትግጽ ፈጽሞ ሂዶ ለፖሊስ እጁን ሰጥቶ ያው እስር ገብቼ አንድ ክፍል ውስጥ ቅያማ አይነ ጠብቃለሁ ዱኒያ ላይ ሁኜ እንደዚህ አይነት ስቃይ ከምሰቃይ። ይሄ አያችሁ፣ በጣም ተጨልሞ ሁሉ ነገር ጨለማ ሆነበት ማለት ነው። አንዳንዴ እንዳልኩት ቅድም ጀርመኖች እንደሚሉት ሊበ ማክት ብሊንድ ይላሉ፣ ፍቅር እውር ያደርጋል። ይሄ ልጅን እውር አደረገው። ስለዚህ እንደዚህ አይነት ነገር ከዚህ አይነት ክፉ ነገር አላህ ይጠብቀን። ወንድማችንም በጣም ለሰራው ትልቅ ሚስቴክ ነው የሰራው። ብዙ ለምን የልጁንም ህይወት መርሳት የለበትም ነበር። የአስር ዓመት ልጅ አለው። ይሄ ልጅ እስካሁን በኋላ ማን ይሆናል ከማን ጋር ይሆናል ብሎ ለእሱ ማሰቢያን ይሻለው ነበረ። ለምን ኃላፊነት አለብን ሁላችንም። እንግዲህ ልጆች እስካለን ድረስ ዱኒያ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ኩሉ መስኡልን ኩሉ ራይን መስኡልን አን ሪአቱ፣ ሁሉም ኃላፊነት ያለበት ለኃላፊነቱ ይጠይቅበታል። እና የዚህ ልጅ እንትን ፊውቸር በጣም ነው የሚያሳዝነው። እንግዲህ ውድ ተመልካቾቻችን በእኔ በኩል የቻልኩትን መስረጃ ኢንፎርሜሽን ለእናንተ ይዤላችሁ ቀርብ ያለው ሌላም ነገር እስኪ አንዳንድ ነገር አጣርቼ አዳዲስ ነገር ካለ ምን አይነት ህግ እንደተወጣበት ፍርድ ቤትስ ምን እንዳለ ምናምን አንዳንድ ነገሮችን ካገኘው ኢንፎርሜሽን በሚቀጥለው ቪዲዮ ይዤላችሁ ቀርባለሁ። በሚቀጥለው እስከምገናኝ እስካሁን ድረስ ከኛ ጋር ስለቆያችሁ እጅግ አርግቼ አመሰግናችኋለሁ። በተረፈ ቪዲዮችንን ላይክ ማድረግ ሼር ማድረግ አትርሱ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።